ፖልትሪ ፋርሚንግ ወይም ዶሮ እርባታ ዶሮን በብዛት በአንድ ቦታ የማራባት ሂደት ወይም የግብርና አይነት ነው። በፖልትሪ ፋርሚንግ ሂደት ለስጋ ምርት፣ ለእንቁላል እና ለገለባ ምርት የሚሆኑ ብዙ ዶሮዎች ተመጣጣኝ የሆነ ምግብ እየተመገቡ ጤንነታቸው የተጠበቀ እና በንጽህና ተይዘው የሚራቡበት ቦታ ነው። በሀገራችን ውስጥ ግን በተለምዶ ዶሮች በጥቂት ቁጥር ብዙም እንክብካቤ ሳይደረግላቸው ምግብም ሳይሰጣቸው ለቃቅመው እንዲመገቡ ተደርጎ በቤት ውስጥ እንዲራቡ ይደረጋል። በዚህ ሁኔታ ግን ዶሮች ለብዙ ነገር ይጋለጣሉ፣ በተለይ ለተለያዩ ተስቦ ለሆኑ በሽታዎች። እነዚህ በቀላሉ የሚተላለፉ በሽታዎች በአንድ ጊዜ በአንድ አካባቢ ያሉትን ዶሮች ይገላል። ለዛም ነው ዶሮዎችን ለብቻቸው በመጠለያ ወይንም በዶሮ ቤት ውስጥ ማራባት የሚጠቅመው። ሌሎችም ብዙ ጥቅሞች አሉት። አንዳንዶቹ የሚከተሉት ናቸው። ለተለዋዋጭ የአየር ሁኔታ ለመቆጣጠር፣ ማለትም የአየር ሁኔታ መጥፎ በሚሆንበት ጊዜ እነዚህ ዶሮች በመጠለያ ውስጥ ስለሆነ ያሉት አይጎዱም። በእንስሳት እንዳይበሉ ለመከላከል፣ በቂ የምግብና የውሃ አቅርቦት ለመስጠት፣ በቂ አየርና ብርሃንን ለመስጠት፣ የሚጣሉትን እንቁላል በቀላሉ ለመሰብሰብ መቻል፣ ጽዳጅን ወይንም የዶሮቹን ካካ በቀላሉ ለማስወገድ እና ንጽህናቸውን ለመጠበቅ ይረዳል። እና ቀደም እንዳልኩት በሽታን ለመከላከልና የጤና እንክብካቤ ለማድረግ አመቺ ይሆናል።